እነሆ ተጀምሯል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁ ነው ነው የራያና የወልቃይት ህዝቦች የማንነትና የወሰን ጥያቄ በማንሳታቸው በጁንታው የተነሳ የሲኦል ኑሮ ውስጥ እንዲገቡ ተደርገው እንደነበር አቶ ዛዲግ አብርሃ ተናገሩ። የዲሞክራሲ ግንባታ ማዕከል ሚኒስትር አቶ ዛዲግ አብርሃ ለአሃዱ ቴሌቪዥን እንደተናገሩት በትግራይ ክልል የማንነት ጥያቄ ለሚያነሱት ለራያና ለወልቃይት ህዝቦች ኑሯቸው ሲኦል ነበር ብለዋል። በማይካድራ ዘር ማጥፋት ወንጀል የሰሩ የጁንታው ቡድን አባላት በሱዳን አልተደበቁም ማለት እንደማይቻልም አቶ ዛዲግ ተናግረዋል። የዘራፊውና ጭፍጫፊው ቡድን ልዩ ኃይሎች በጦርነቱ ሲቆስሉ ዩኒፎርማቸውን በማውለቅ ሲቪል መስለው ሲያደናግሩ እንደነበርም ነው ሚኒስትሩ ያስታወሱት። ጁንታው የመጀመሪያውን ጥይት የተኮሰው በአማራ ላይ መሆኑን በመጥቀስም በዚህም የአማራ ልዩ ኃይል ራሱን መከላከሉን አስረድተዋል። ጨፍጫፊው የተነግ ታጣቂ በአማራ ልዩ ኃይል ላይም ጥቃት ማድረሱን የተናገሩት አቶ ዛዲግ የአማራ ልዩ ኃይል ራሱን የመከላከል መብት አለውም ብለዋል። እርሳቸው በተወለዱበት የራያ አካባቢ በትግራይ ክልል መስተዳድር እንደማይፈልጉ ጥያቄያቸውን በግልጽ ማቅረባቸው ነው ያስታወሱት። የማንነት ጥያቄ ያላቸው ህዝቦች ማሸነፋቸውንም ተናግረዋል። በጽንፈኛው የተነግ ቡድን ላይ ተወሰደው የህግ ማስከበር ዘመቻ ለሀገር ውስጥ ጽንፈኞችም ሆነ ለውጭው ዓለም ትምህርት የሚሰጥ መሆኑ ተገለጸ። ተነግ አስደናቂውን የኢትዮጵያን ታሪክ ዶ ኢትዮጵያን ወደ ውርደት ወስዷት እንደነበርም የወሎ ዩኒቨርሲቲ ታሪክ ተባባሪ ፕሮፌሰር ጋሻው ማመር ተናግረዋል። ደጀናባቸው ኢትዮጵያ እኛ ኢትዮጵያን ከመፈጠራችን ቀድሞ የነበረች ያለችና የምትቀጥል ሀገር ነች። ከቀደሙ የገናና ስልጣኔ ባለቤቶች መካከል አንዷ የነበረችው ኢትዮጵያ በቅኝ ግዛት ያልተገዛችና ነጻነቷን አስጠብቃ የቆየችው በልጆቿ የአንድነት የመተባበርና የመስዋዕትነት ታሪክ መሆኑን በወሎ ዩኒቨርሲቲ የታሪክ ተባባሪ ፕሮፌሰር ጋሻው መሐመድ ገልጸዋል። ነጻ ሆነን ሉዓላዊነታችንን ጠብቀን ለቅኝ ግዛት ሳንበረከክ ዳር ድንበራችን ሳይደፈር ታሪካችን በመላው ዓለም እንደ ፀሐይ ሲያበራ እንዲኖር ያደረገው እኮ የኛ አንድነት የኛ ጀግንነት ነው የኛ መስዋዕትነት ነው ሌላ ምንም አይደለም። ስለዚህ ህዝቡ ለነጻነቱ ለአንድነቱ ቀናይ ነው። ዝም ሲል ግን ለሀገሩ የማይዋደቅ የተከፋፈለ የተለያየ ይመስላል። የጋራ የሚያሰኘው ነገር ሲመጣ ግን ያው ሆ ብሎ ይነሳና የሚያደርገውን ያደርጋል ማለት ነው። ያ የሚያስደምም የኢትዮጵያውያን ያብሮነትና የነጻነት ታሪክ ተክዶ አሳፋሪ ታሪክ መፈጸሙንም ተባባሪ ፕሮፌሰሩ ያነሳሉ። ዓለምን የሚያስደምም የሚያስደንቅ የታሪክ ጉዞ አልፈን ግን እነዚህ ሰዎች ከተከሰቱ በኋላ ሁሉንም ሻሩት ካዱት። ሌላውን ተውና እቺ ኢትዮጵያ የምትባል ሀገር እኮ የተፈጠረችው ከመቶ ዓመት በኋላ ነው የሚል አቋም ያዙ። የመካከለኛውን ዘመን ታሪክ እንዲያለ ተውት። ኢቭን ራሱ እንግዲህ የነ አጼ ዮሐንስንም ካዱ። ይሄ ምንድነው? ጠቅላላ ታሪክን የሚሽር የሀገሪቱን አንድነት የሚሸረሽር የህዝቧን አንድነት የሚያናጋ በጣም የረከሰ የወረደ አስተሳሰብ ነው። ህዝቡን ከህዝብ ነው ያባሉት። ህዝቡን ከህዝብ ስንል ደግሞ በቋንቋ እኮ ብቻ አይደለም፣ በሃይማኖት ብቻ እኮ አይደለም፣ በጎጥ ሳይቀር፣ በቀበሌ ሳይቀር፣ በክልል ሳይቀር፣ በወረዳ ሳይቀር ለያዩት ባልና ሚስት ሳይቀር እኮ ትዳር ጤናማ እንዳይሆን የተወለዱት ልጆች ማደግ በሚገባቸው መልኩ እንዳያድጉ መርዝ የተላበሰ ተንኮል ሴራ ሲመግቡን ነበር። መንግስትና ኢትዮጵያውያን በመተባበር በተወሰደው የህግ ማስከበር ዘመቻም ጽንፈኞች ቆም ብለው ደጋግመው እንዲያስቡ ከማድረጉም በላይ ለሀገር ውስጥም ሆነ ለውጭ ዓለም ትምህርት ሰጥቶ ያለፈ በማለት ይገልጹታል። ጥሩ ትምህርት ሰጥቶና ያለፈ። ትምህርቱ ግን እኮ እየገባን ነው፣ እያቃጠለን እየለበለበን ነበረ። ተሸክመነው ነው እንደ ነፍሰ ጡር በሆዳችን የቆየ ነው እንጂ መፍትሄውም እኛው ዘንድ ነው፣ ችግሩም እኛው ዘንድ ነበር ነው። ውጤቱ በድል መጠናቀቁ እንደ ጥሩ ትምህርት ሆኖ ለወደፊቱ እያንዳንዱ አገር በውስጡ ያለውን ችግር በምን አይነት ሁኔታ ሊፈታ እንደሚችል
ከኢትዮጵያ ትምርት የሚወስድበት አጋጣሚ ሆነ ውጤት ነው ብዬ ነው የምወስድ። ጽንፈኛው የህወሓት ቡድን ከተደመሰሰ በኋላም ኢትዮጵያውያን በፍትሃዊነት የሚኖርባትን ሀገር ለመገንባት ሁሉም በየድርሻው ጥረት ሊያደርግ እንደሚገባም ገልጸዋል። ለአማራ ብዙሃን መገናኛ ድርጅት ዘገባ ደጀናምባቸው ደሴ። ያሉትን የውሃ አማራጮች ሁሉ በመጠቀም የመስኖ ልማት ስራ ያከናወኑ መሆናቸውን የሊቦ ከምከም ወረዳ አርሶ አደሮች ተናገሩ። ወረዳው በአንደኛ ዙር መስኖ ከ6 ሄክታር መሬት በላይ በመስኖ እየለማ መሆኑን የወረዳው ግብርና ጽሕፈት ቤት አስታውቋል። ያለውን የውሃ አቅም በዘመናዊ መንገድ በመጠቀም እየተሰራ እንደሆነም የአማራ ክልል ግብርና ቢሮ ገልጿል። ካሳው መንጌ። በአማራ ክልል ከአንድ ሚሊዮን ሄክታር በላይ በመስኖ የሚለማ መሬት እንዳለ የክልሉ ግብርና ቢሮ መረጃ ያመለክታል። ይሁን እንጂ ያለውን የውሃ አማራጭ በመጠቀም በመስኖ የማልማት ስራው ካለው የመልማት አቅም አንጻር በጭልፋ እንደመጠቀም ነው። በሊቦ ከምከም ወረዳ ያለውን የውሃ አማራጭ በመጠቀም በመስኖ የማልማት የተሻለ ግንዛቤና የስራ እንቅስቃሴ መኖሩን በመስክ ምልከታችን አረጋግጠናል። በሊቦ ከምከም ወረዳ ሽኒ ወንዝ ላይ ተገኝተናል። ይህ ወንዝ ለበርካታ አርሶ አደሮች በመስኖ ልማት ህይወታቸው መሰረት ነው። ይህ ወንዝ 5 ቀበሌዎችን በመስኖ የማልማት አቅም ያለው ሲሆን ከ850 ሄክታር በላይ መሬት በመስኖ ያለማል። ነገር ግን እዚህ አካባቢ እንዳለው ተሞክሮ ሁሉ በሌሎች አካባቢዎች በተለይ በአማራ ክልል በተለያዩ አካባቢዎች በርካታ ወንዞች ከአመት እስከ አመት የሚፈሱ ቢኖሩም በዚህ ልክ ወደ መስኖ አገልግሎት ሲገቡና ለህብረተሰቡ መስኖን በማልማት ተጠቃሚ ሲያደርጉ አይስተዋል። በሊቦ ከምከም ወረዳ ያንጎት ቀበሌ አርሶ አደሮች ውሃን የኢኮኖሚያቸው መሰረት በማድረግ አማራጮችን ሁሉ በመጠቀም በመስኖ እያለሙ መሆኑን ነግረውናል። የመሮል ብዙንም አይጠቅም፣ የሚጠቅም መስኖ ነው። ጠቀምታለሁ። ያው ጉልበት ይጠይቃል፣ ሰራተኛ ይላል። አሁን አይደለም ያለው ራሱ አንሶ ነው ያለ። በየቦታው ሞተርም ተጠምዶ በባለው ግድም በዘመናዊ ግድም ተጠምዶ ውሃ እያነሰ ነው ያለ እንጂ ውሃ ፈሶ የሚሄድበት አጋጣሚ አንድም ነገር የለም። ውሃ እንሰት ነው የሚያሳይ። እንደውም ሁሉም እያለማ ስለሆነ ሁሉንም የውሃ አማራጮች ለመጠቀም የሚታትሩት አርሶ አደሮቹ በወረዳው በሽኒ ወንዝ ላይ የተገነባው አነስተኛ የመስኖ ካናል ተገቢውን አገልግሎት እየሰጠ ካለመሆኑ ጋር ተያይዞ በባህላዊ መንገድ ውሃን በመጥለፍ መጠቀማቸው ውሃ እንዲባክንና ጊዜና ጉልበታቸውን በማባከን በሚፈለገው ደረጃ ለማልማት የውሃ እጥረት እንደሚገጥማቸው ተናግረዋል። ችግር አለ፣ ጉልበት እየባከነ ነው። አሁን በዘመናዊ ቢሆን አንድ አመት ከተሰራ በኋላ በየአመቱ ጠረጋ ወይ ጠረጋ የለም፣ ካናል ግደባም የለም። ስለዚህ ይሄ ያው ክፍተት አለ። ከዚያ ላይ ዘመናዊ ጠለፋ ቢደረግልና ጉልበታችንና ጊዜም ይቆጠባል፣ ኢኮኖሚም ሊቆጠብ ይችላል። የመጥለቅለቅ ባህሪ ያለው አንድ ጊዜ ጥቅምት ላይ ስናወጣው ጥልቅልቅልቅ ይላለኝ፣ ወርዶ ነው የሚሄድ። የውሃ ታንከር ስለሌለው ወርዶ ነው የሚሄድ፣ ያቋርጣል። በባህላዊ መጠቀማችን ብዙ ጉዳት አለው። አንደኛ የጉልበት ብክነት አለ፣ ሁለተኛ የንብረት መውደም አለ። ለምሳሌ በባህላዊ ሲሄድ መንገዱ ሳይጸዳ አንዱ አልፎ ዛ ታተኝ ማሳ ሊወስድ ሲፈልግ ያንዱ ማሳ እንትን ውሃ ያከትበታል። አዎ፣ ይሄ የገንዘብ የጉልበትም ብክነት እንትን ይላል። እንደገና ደግሞ ውሃውም ደግሞ አይሄድም። እዚህ ላይ ሲደፋ አብዛኛው ጫፍ አይደርስም፣ የውሃ ብክነትም አለ። ወረዳው ግብርና ጽሕፈት ቤት የአትክልትና ፍራፍሬ መስኖ ውሃ አጠቃቀም ቡድን መሪ አቶ ነጋ ወንዱ ያሉትን ሁሉንም የውሃ አማራጮች በመጠቀም በአንደኛ ዙር መስኖ 6374 ሄክታር ማሳ እየለማ መሆኑን ገልጸዋል። አርሶ አደሮቻችን ቢሆን በመስኖ ልማቱ ላይ የተገኙ ውጤቶችን በተጨባጭ በማየታቸውና ኢኮኖሚካሊም ተጠቃሚ በመሆናቸው በተለይ የውሃ ሀብታችን ከሚችለው በላይ ማለት ነው በአርሶ አደር አተገባበር የተለያዩ መስኖ ስራ እንቅስቃሴዎችን እያከናወነ ይገኛል። የውሃ ብክነትን ለመቀነስ አዳዲስ የውሃ ቆጣቢ የመስኖ ልማት ቴክኖሎጂዎችን በመጠቀም የአርሶ አደሮችን የውሃ አጠቃቀም ግንዛቤ ለማሳደግ የተለያዩ ስራዎች እየተሰሩ መሆናቸውንም አቶ ነጋ አስረድተዋል። በአብዛኛው ከአርሶ አደር አተገባበር አንጻር በተለይ ውሃ ቆጣቢ የሆኑ ቴክኖሎጂዎችን አስተሳስሮ በመጠቀም በኩል መሰረታዊ ችግር ስላለ እዛ ላይ በተወሰኑ ቀበሌዎች ላይ ከፍተኛ የሆነ የውሃ እጥረት እየገጠመን ይገኛል። በተለይ አንዳንድ ቀበሌዎች አካባቢ ላይ መስመርን ከመዝራት ወይም ደግሞ በፈሮ ከመዝራት ይልቅ በመደብ ወይም ደግሞ የማጥለቅለቅ መስኖ ቴክኖሎጂን በመጠቀማቸው ምክንያት ለውሃ ብክነት ብሎም ለአፈር ለምነት ችግርም እንደ መንስኤ ይወሰዳል። ይህን እንግዲህ ለመቅረፍ በተለይ ነጭ ሽንኩርት አካባቢ ላይ አርሶ አደሮቻችን በሰፊው የሚጠቀሙት የመደብ
ቴክኖሎጂ በመሆኑ ይሄን ለመቅረፍ የተለያዩ ሰርቶ ማሳያዎችን እየሰራን ነው። የክልሉ ግብርና ቢሮ ምክትል ኃላፊ አቶ አበው ጌቴ የውሃ ብክነትን ለመቀነስ አዳዲስ የመስኖ ውሃ አጠቃቀም ቴክኖሎጂዎችን በሁሉም አካባቢዎች ተግባራዊ ለማድረግ በትኩረት እየተሰራ መሆኑን ገልጸዋል። ውሃ በተቆጠበ ቁጥር የሚለማው መሬት የሚለማው ማሳ ሄክታር እየጨመረ ነው የሚሄደው። ስለዚህ ከዛም በበለጠ በጣም ቆጣቢ በሆነ መንገድ መሄድ መቻል አለብን ይላል። ይሄንበት ያለበት ሁኔታ ነው ያለ። ለምሳሌ ይሄ ለምሳሌ የጠብታ መስኖ ለምሳሌ ቆቦ ጌራና ፕሮጀክት ላይ በጣም ጥሩ ኤክስፒሪንስ አለ። ስለዚህ ያንን ኤክስፒሪንስ አሁን ለቋሚ አትክልቶችም ሌሎችም ለማስፋት እየተሰራ ያለበትና ውጤት እየተገኘ ያለበት ሁኔታ ነው ያለ። ስለዚህ እዚ ላይ አተኩረን በቀደም ይዘን እየሰራን ያለንበት ሁኔታ ነው ያለ። በባህር ዳር ከተማ ከ400 ሚሊዮን ብር በላይ በሆነ ወጪ የተገነቡ ያሉ 3 የአስፋልት መንገድ ፕሮጀክቶች መጓተት በማህበራዊ እንቅስቃሴያቸው ላይ ችግር እየፈጠረባቸው መሆኑን ነዋሪዎች ተናገሩ። የከተማ አስተዳደሩ የጠጠር ግባት እጥረት የመንገዱ ግንባታ እንዲጓተት አድርጎታል። ችግሩን ለመቅረፍም የሚቻለውን ሁሉ ጥረት አድርጋለሁ ብሏል አሻግሬ መንገሻ። በባህር ዳር ከተማ አስተዳደር በ2011 ዓመተ ምህረት የተጀመሩ 3 የአስፋልት መንገድ ፕሮጀክቶች 7.4 ኪሎ ሜትር ይሸፍናሉ። አንደኛው 3.8 ኪሎ ሜትር ዝመት ያለው ከባለ እግዚአብሔር መብራት ኃይል ወደ አዴት አስፋልት የሚወስደው፣ ሁለተኛው ደግሞ ከሆራይዞን ትምህርት ቤት አዴት አስፋልትና ሶስተኛው ከፋሲሎ ኪዳነ ምህረት ናቸው። ከነዚህ የአስፋልት መንገድ ፕሮጀክቶች መካከልም ከሆራይዞን አዴት አስፋልትና ከፋሲሎ ኪዳነ ምህረት በጅምሩ የቀሩ ናቸው። ከባለ እግዚአብሔር መብራት ኃይል በመጠኑም ቢሆን የግንባታ ስራው እየተከናወነ ይገኛል። በተያዘለት ጊዜ እየሄደ ባይሆንም በአጠቃላይ የ3ቱ የመንገድ ፕሮጀክቶች አሁን ላይ 60 በመቶ መድረስ ሲገባቸው አፈጻጸማቸው ከ20 በመቶ ከፍ አላለም። አሁን እኛ የተገኘንበት ከባለ እግዚአብሔር ወደ መብራት ኃይልና አዴት አስፋልት የሚወስደው የ3.8 ኪሎ ሜትር ዝመት ያለው የአስፋልት መንገድ ግንባታ ነው። ይህ የአስፋልት መንገድ ግንባታ የተጀመረው በ2011 ዓመተ ምህረት 6ኛው ወር ላይ ነው። ይጠናቀቃል ተብሎ የሚጠበቀውም በ2014 4ኛው ወር ላይ ነው። በዚህ የግንባታ ሂደት ውስጥ በአካባቢው የሚገኙ የህብረተሰብ ክፍሎችም የግንባታው መዘግየት በማህበራዊ እንቅስቃሴያቸው ላይ ከፍተኛ ችግር እያጋጠማቸው እንደሆነ ይገልጹልናል። አዛውንቶች፣ ህፃናቶች፣ ነፍሰ ጡር የተለያዩ ሰዎች ያልፉበታል። ስለዚህ ይህ መንገድ በጊዜው ተሞልቶ ግልጋሎት እንዲሰጥ በከፍተኛ ደረጃ ከተማ አስተዳደሩም ኮንትራክተሮችንም ጠይቀን ነበረ። ስለዚህ የበመጓዘቱ ምክንያት ዲሽቦይ ሰርተው በዲሽቦይ ሰው አልፋለሁ እያለ ብዙ ማህበረሰብ እዚህ ውስጥ እየወደቀ እየተሰበረ የአካል ጉዳተኛ ሆናለኝ። ዛሬ መንገድ ሊሰራ ነው ይባላል፣ ልማት ሊጀመር ነው ይባላል። ይጀመራል፣ አይጨረስም። ስለዚህ አሁን ለምን እንደዚህ እየቆፈሩ ለምን ወይ አይሰሩት ወይ አይተውት የሚል እምነት አለን። ሰው ቢታመምብህ የሆነ ነገር ቢገጥምህ ባጃጅ አይገባም፣ መኪና አይገባም፣ መንገዱ የተዘጋጋ ነው። በእግርም ራሱ ለመንቀሳቀስ ያለው የተደፋው አፈር በየጊዜውም ስለማይበተን ለሌባም ያጋልጣል። ምሽግ ነው በራሱ ማታ ማታ በዚህ ለመንቀሳቀስ በጣም ያስፈራል ራሱ። እና እንደገና እነዚህ የምታያቸው ቦዮች ባለማለቃቸው ምክንያት ማቴሪያሉ አለ ግን ማስቀመጥ ብቻ ስላቃታቸው ማታ ማታ በዚህ ለመንቀሳቀስ ትፈራለህ። ውስጥ ቦዩ ስር ቆይተው ማጅራት መታሉ ምን ይላሉ እስከ ምሽቱ 7:08 ሰዓት እዚህ ጮህ ትሰማለህ። የፕሮጀክቱ ተቋራጭ IFH ኢንጂነሪንግ የባህር ዳር ፕሮጀክት አስተባባሪ አቶ ዘውድነ ጸጋ የፕሮጀክቱ የውል ስምምነት የሬዳሽ ግብአት በከተማ አስተዳደሩ በኩል እንዲቀርብ ነበር፣ ይህም በሚፈለገው መልኩ ባለመቅረቡና የወሰን ማስከበር ስራው ተጠናቆ ባለመረከቡ የመንገዱን ግንባታ እንዲጓተት አድርጎታል ብለዋል። ከ20% በላይ አልሄደም። ምክንያቱም ውሉ ይጠናቀቃል ተብሎ የሚታሰበው በሁለት ዓመት ከ6 ወር ነበረ። ነገር ግን አሁን ኦልሞስት 1 ዓመት ከ8 ወር ከ9 ወር አካባቢ ተጠቅመናል። ይሄ ከጊዜ አንጻር ሲታይ ከ65% አካባቢውን ጊዜ ተጠቅመናል። ነገር ግን ፐርፎርማንሳችን ወይም የስራው አክቹዋል ፐርፎርማንሱ 20% አካባቢ ብቻ ነው። የባህር ዳር ከተማ አስተዳደር ምክትል ከንቲባ ባያለባቸው ቀደም ሲል የነበሩ አመራሮች ከወሰን ማስከበር ጋር ተያይዞ አካባቢውን ከሶስተኛ ወገን ሳያጸዱ ግንባታውን ማስጀመራቸው ከተማ አስተዳደሩ የሬዳሽ ግብአት ያመርትባቸው የነበሩ ተራሮች በአካባቢ ጥበቃና በነዋሪው እንዲያመርቱ መከልከሉ የመንገዶችን ግንባታ እንዳጓተተው ተናግረዋል። ከሶስተኛ ወገን አጽድተህ ለሚሰራው ፕሮጀክት ማስረከብ አሰራሩ ይህን ነው የሚፈቅድ።
ነገር ግን በዛ መንገድ አልታሰበ። እኛም አሁን ወደፊት እንዳንገሰግስ ያደረገን ይሄ አሁን ያሰብነው ምንድነው? አብዛኛዎቹ የሬዳሽ ቦታዎች በዙሪያ ወረዳ ውስጥ ናቸው ያሉት። የተጀመሩም አሉ ያልተጀመሩም አሉ። ክልሎችን መድረክ ፍጠሩልን እናስማሙን ይያለ ነው ከዙሪያ ወረዳ ጋር። በቃ እኛ የሚከፈለውን ንክፈል። ከተማው በዚህ ችግር ምክንያት መሰረተ ልማት ማቆም የለበትም። ዙሪያ ወረዳ ጋር አድራጁንና ቢያንስ ማግኘት የሚገባንን ተራራ አግንተን ኳሪ ሳይት እንጠቀም ይያልን ይሄርን ነው። ይሄ ካጭር ጊዜ አንጻር ነው። ከረጅም ጊዜ አንጻር ግን ስትራክቸር ፕላኑ የሚገው በጣም በርካታ ቦታዎች ስላሉ ዘለቄታዊ ከሆነ ሬዳሽ ወይም ኳሪ ሳይት ከመገኘት አቋያ ችግር አይኖርም በያስባል። አሁን ላይ በአዲስ የተዋቀረው የከተማ አስተዳደሩ አመራርና ባለሙያው በጋራ በመገምገም አማራጭ ሬዳሽ ግብአት የሚገኝበትን መንገድ በማፈላለግና የወሰን ማስከበር ችግሮችን በፍጥነት በመቅረፍ የመንገዱን ግንባታ ሂደት ለማሳለጥ ጥረት የተደረገ መሆኑን ምክትል ከንቲባው አመላክተዋል። ለጎንደር ከተማ የንጹህ መጠጥ ውሃ አቅርቦት 62% ድርሻ ያለው የአንገረብ ግድብ በደለል እየተሞላ መሆኑን የከተማ አስተዳደሩ አስታወቀ። ከግድቡ ራስጌ የግንባታና የእንስሳት እንቅስቃሴ መኖሩ ደለል ወደ ግድቡ እንዲገባ መንስኤ ነው ሲልም የከተማ አስተዳደሩ ውሃና ፍሳሽ አገልግሎት ጽፈት ቤት አመላክቷል። የግድብ ለ20 ዓመታት አገልግሎት እንዲሰጥ ታስቦ የተገነባ ቢሆንም 19 ዓመታት ቢሞላውም ግድቡን የሚተካ ውሃ አማራጭ አልተገኘም። አቢባ ለሜ ታሪካይቷ የጎንደር ከተማ በርካታ የህዝብ ቁጥር ካላቸው ከተሞች መካከል አንዷ ሆና ተጠቅሳለች። በየቀኑ ብዙ ቁጥር ያላቸው የውጭ ሀገር ዜጎችንም ተቀብላ የታሪክ ድርሳናቱን ገልጣ ታሳያለች። በኢትዮጵያ በብዛት ከሚጎበኙ የታሪክ መስህቦች መካከል ድንቅ አብያተ መንግስታትን የሰራች በመሆኗ በጎብኚዎች ዘንድ ዋና የመስህብ መዳረሻ እንድትሆን አስችሏታል። ታዲያ ታሪክ ያልቸገራት ሰውና ሀገር ወዳድነት ያልጎደለባት ጎንደር አንድ ነገር ጎደለባት። 24 ሰዓት እንስራ ብለው ቢሉ እንኳን ግንባታ ላይ ነው ያሉ 24 ሰዓት መስራት አይችሉም። በውሃ ችግር ምክንያት አንድ ቀን ሰርተው ከሆነ በውሃ በሁለተኛው ቀን ውሃ የለም። ደግሞ ሲሚንቶ ደግሞ 7 ቀን 8 ቀን 10 ቀን የሚጠጣ ነው። በአብዛኛው ሲሚንቶቻችን ብዙ ውሃ የሚፈጁ ስለሆነ እኔ በኢንቨስትመንት በንግዱ አካባቢ ላይ የውሃ ችግር ይህ ነው ብዬ ልገልጸው አልችልም። በጣም በከፍተኛ ሁኔታ እንዳንድ ትልቅ ቁልፍ ችግር ለንግዱ ጠቅላላ ለማስፋፋት ኢንዱስትሪ ለማስፋፋት ቱሪዝምን ለማስፋፋት ትልቅ ማነቆ ሆኖ ያለ ጎንደር ከተማ ላይ የውሃ ችግር ነው። ትልልቅ ሆቴሎች ኮከብ ሆቴሎች አሏት። ቱሪስቶች የሚስተናገዱባት ከተማ ነችና ከዚህ አንጻር ሰፊ የውሃ ፍላጎት ነው ያለው። ይሄ በመሆኑ ምክንያት አሁን ብዙ ተቋማት ወደታች ደኑ ኢንዱስትሪ መንደሮች ምናምን ብናይ እንደ ልብ ውሃ ስለማያገኙ ብዙ እንትኖች ግንባታ ላይ ናቸው ያሉ። በዚህ እጥረት የተጓደሉ ስራዎች አሉ። በማህበረሰቡ ውስጥም ስታዩ እንደ አገልግሎት አሰጣጥ በአለም ደረጃ አሁን ጎንደር ከተማ ማንዷ ፈርማለች። በቀን ለአንድ ሰው 80 ሊትር ውሃ የማቅረብ ግዴታ አለበት። ግን ይሄን ማለማሳካቷ ከጤና አንጻር ጤና ተቋማት ላይ ምናምን ላይ እንደዚሁ ከፍተኛ የሆነ ችግሮች አሉ። ሆቴሎች የሚፈልጉትን ግልጋሎት የማይሰጡበት ውሃ ፍለጋ የሚደክሙበትና ከውሃ ክፍል በቦቴ ውሃ ገዝተው የሚጠቀሙበት ሁኔታ ነው ያለ። በከተሞች ደረጃ ምደባ ጎንደር አንደኛ ደረጃ ላይ ስትገኝ በቀን ለአንድ ሰው 80 ሊትር ውሃ እንድታቀርብ የተቀመጠችበት ደረጃ ያስገድዳታል። ይሁንና ጎንደር ውስጥ ያለ አንድ ግለሰብ በቀን ከ18 ሊትር በላይ ውሃ ሊያገኝ አልቻለም። በ1994 ዓ.ም የተገነባው የአንገረብ ግድብ የንጹህ መጠጥ ውሃ በደለል መሞላት ጎንደርን ለዚህ ችግር ዳርጓታል። የአንገረብ ግድብ በ1994 ዓ.ም ለ250,000 ሰው የንጹህ መጠጥ ውሃ እንዲያመርት ታቅዶ የተገነባ ነው። ይህ ግድብ የከተማ አስተዳደሩን 62% የውሃ ሽፋን ሲይዝ በቀን 11000 ሜትር ኪዩብ ውሃ የማመንጨት አቅም አለው። ይሁን እንጂ የደለል ሙላት አሁንም ለአንገረብ ግድብ ስጋት ሆኖ ቀጥሏል። ግንባታ በሚካሄድበት ሰዓት ትልልቅ የሴኖትራኮች ከአፕስትሪሙ ላይ የሚደፋበት ሁኔታዎች አሉ። ውሃና ፍሳሽና ከተማ አስተዳደሩ በመናበብ ከላይ ያለውን ካፕስትሪሙ ላይ እንዳይደፋ ማድረግ እየተቻለ ግን በውሃና ፍሳሽ ጩኸት ብቻ ከተማ አስተዳደሩ ኮንሲደር ባለማድረግ ተሰሚነት ላይ የአናሳ በመሆኑ ከፍተኛ የደለል መጠን እንዲገባ አንዱ ፋክተር ወይም ተጽዕኖ ያሳድራል። የጎንደር ከተማ አስተዳደር ውሃና ፍሳሽ አገልግሎት ጽህፈት ቤት ምክትል ስራ አስኪያጅ
አቶ አየለኝ መሳፍንት ግድቡ የሚሰጠው አገልግሎት በ2014 ዓ.ም ምረት እንደሚያበቃ በጥናት ስለመለየቱ ተናግሯል። ከዚህ በተጨማሪም በግድቡናት ላይ የሰፈሩ ሰዎች መኖራቸው እንስሳት ርባታም የሚከናወንበት መሆኑ የደለል ክምችቱ በየጊዜው እንዲጨምር ምክንያት ሆኗል ይላሉ አቶ አየለኝ። ብዙ ማህበረሰብ ዛት እንዲሰፍር ተደረገ የዳሃዳ ምናምን ተብሎ የበግርባታ እንስሳቶች እንዲረው ሰዎች እንዲሰፍሩ ሆነና ያ በጣም ትልቅ ስተት ነው የነበረው። ስለዚህ ያ ደግሞ የበለጠ የሰድመንቱን የሚጨምር ወደ በፍሳሽ መልክ የተተሰኑ ቆሻሻዎች ዛካ የሚወጣው ቆሻሻ ወደ አንገረብ ግድብ እንዲገባ እድልስ የሚሰጥ ስለሆነ የኛ ጽፈት ቤት ከፍተኛ ጥራት አርጓል ይሄን ለማስተካከል። ለአመታት ብቻ አገልግሎት እንዲሰጥ ታስቦ የተገነባው የአንገረብ ግድብ የሚገጥመውን የደለል መጠን ለመቀነስና የማመንጨት አቅሙን ለማሳደግ እየተሰራ ስለመሆኑም አብራርተዋል። አሁን በእኛ ባለሙያዎች ደለሉን የደለሉን እንት ለመቀነስ ሙከራዎች እየተደረጉ ነው። ፓምፑ ደለል ሲሞላ ፓምፕ የሚያረጋው አፈር ነው የሚሆነው። ስለዚህ ፓምፑ የሚጎዳል ውሃ ማናገኝ። ስለዚህ ያዝቅ ለማድረግ ከፍተኛ ጥረቶች እየተደረጉ በእኛ አቅም ማለት ነው። የጎንደር ከተማ በቀን 600 ሺህ ሜትር ኪዩብ ውሃ ማመንጨትና ማዳረስ ሲጠበቅበት አሁን ላይ 13 ሺህ ሜትር ኪዩብ ውሃ ያቀርባል። አጠቃላይ የከተማ አስተዳደሩ የውሃ ሽፋን 22 በመቶ ላይ ተንጠልጥሎ ቀርቷል። በዚሁ ምናልፈው ወደ ሀገር አቀፍ መረጃዎቻችን ይሆናል። መረጃዎቹን አዲስ አበባ ካለው ስቱዲዮ ተከታትለን እንመለስ። አመሰግናለሁ ጤና ይስጥልን ተመልካቾቻችን። ሀገር አቀፍ ዘገባዎችን ከአዲስ አበባ ስቱዲዮ ወደ እናንተ እናደርሳለን። ዘመኑ ታደለ ነኝ፣ አብራችሁን ቆዩ። የሰሜን እዝ ሎጂስቲክ ኃላፊ ሜጀር ጄኔራል ከድር አራርሶ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀረቡ። ተከሳሹ ከህወሓትና ኦነግ ሸኔ ጋር በመተባበር ህገ መንግስቱና ህገ መንግስታዊ ስርዓቱን በኃይል የመናድ ሙከራና የሀገር ክህደት ወንጀል በመፈጸም ተጠርጥረው እንደነበር ይታወቃል። ተጠርጣሪው መንግስት በትግራይ ክልል የነበረ የጦር መሳሪያ ወደ መሀል ሀገር እንዲመጣ ሲፈልግ መሳሪያው ከመቀሌ እንዳይወጣ የተቃወመና ሰዎችን ያደራጀ መሆኑንና ከቀድሞው የሶማሌ ክልል ርዕሰ መስተዳደር አብዲ ኢሌ ጋር በመሆን የኦሮሚያ ክልል ተወላጆችን እንዳስጨፈጨፉ ማስረጃ እንዳለው ፖሊስ አስታውቋል። መርማሪ ፖሊስ ከተለያዩ የመንግስትና የግል ባንኮች የገንዘብ ልውውጦችን ለማጣራት ያልተያዙ ተጠርጣሪዎችን በቁጥጥር ስር ለማዋል ከያሉበት ለመያዝና ከተጠርጣሪዎቹ ጋር ያላቸውን የወንጀል ግንኙነት በማስረጃ ለመለየት ተጨማሪ የ14 ቀን የጊዜ ቀጠሮ እንዲሰጠው ፍርድ ቤቱን ጠይቋል። ፍርድ ቤቱም ፖሊስን ከሰማ በኋላ የተጠርጣሪውን ምላሽ ያዳመጠ ሲሆን ተጠርጣሪው ወንጀሉ ከተፈጸመበት ወቅት አስቀድሞ በሐምሌ 2012 ዓ.ም ጀምሮ ለሕክምና ውጭ አገር እንደነበረና የቀረበላቸውን ክስ የማይቀበሉት እንደሆነ የዋስትና መብታቸውም እንዲከበርላቸው ጠይቀዋል። ፍርድ ቤቱ የግራ ቀኙን ክርክር ካዳመጠ በኋላ ተጠርጣሪው ያቀረበውን የዋስትና መብት ውድቅ አድርጎ ተጠርጣሪው ከተጠረጠረበት ወንጀል አንጻር መረጃ ሊያጠፋ ይችላል ብሎ ስላመነ መርማሪ ፖሊስ ከጠየቀው የ14 ቀን የጊዜ ቀጠሮ ውስጥ 8ቱን በመፍቀድ ለታኅሣሥ 15 ቀን 2013 ዓ.ም መርማሪ ፖሊስ መረጃውን አጠናክሮ እንዲያመጣ ችሎቱ አዝዟል። መረጃው የተገኘው ከመከላከያ ሚኒስቴር ይፋዊ ገጽ ነው። የባህልና ቱሪዝም ሚኒስቴር ሚኒስትሯ ዶክተር ሂሩት ካሳው በኢትዮጵያ ከፖርቹጋል አምባሳደር ሄሊና ማልካታ ጋር በሁለትዮሽ ጉዳዮች ላይ መክረዋል። በውይይቱ የባህልና ቱሪዝም ሚኒስቴር ሚኒስትር ዶክተር ሂሩት ካሳው እንደገለጹት ኢትዮጵያ ከየትኛውም የአውሮፓ ሀገር በፊት ከፖርቹጋል ጋር የመንግስት ለመንግስት ግንኙነት መመስረቷን አስታውሰው የአሁኑ ትውልድ ይህንን ታሪካዊ ወዳጅነት አጠናክሮ ማስቀጠል አለበት ብለዋል። አምባሳደር ሄሊና በበኩላቸው ከኢትዮጵያ ጋር አብሮ መስራት የሚያስችሉ በርካታ ዘርፎች መኖራቸውን ጠቅሰው የባህልና ቱሪዝም ሚኒስቴር በእደ ጥበባት ማጎልበት፣ በስፖርት ልማት፣ በሙዚየም ማደራጀት፣ በባህላዊ መስህቦችና ተያያዥ መስኮች መስራት እንደሚቻል ገልጿል። ከሚኒስቴር መስሪያ ቤቱ በተገኘው መረጃ መሰረት ዘርፎች ተለይተው እና በባለሙያ ተጠንተው የጋራ መግባቢያ ሰነድ እንደሚፈረም መግባባት ላይ መድረሳቸውን አምባሳደሩ አስታውሰዋል። ተመልካቾቻችን ዘገባዎቻችን እንደቀጠሉ ናቸው። በዝርዝር ወደምትመለከቷቸው ዜናዎች አልፋለሁ። ከኢትዮጵያዊነታችን የሚነጥለንን ህወሓታዊ መንገድ አንቀበልም፣ እንደ ሀገር አንድ የሚያደርጉ ስራዎች መሰራት አለባቸው ብለዋል በአዲስ አበባ የሚኖሩ የትግራይ ተወላጅ ወጣቶች። ወጣቶቹ በወቅታዊ ጉዳዮች ላይ ምክክር አካሂደዋል። ተጨማሪ ዘገባ አለን። የብልጽግና ፓርቲ ወጣቶች ሊግ በአዲስ አበባ ከሚኖሩ የትግራይ ተወላጅ ወጣቶች ጋር ባደረገው ውይይት ላይ ከኢትዮጵያዊነታችን የሚነጥለንን ህወሓታዊ መንገድ አንቀበልም፣ እንደ ሀገር አንድ የሚያደርጉ ስራዎች ያስፈልጉናል፣ የህወሓት መንገድ ትናንትም ዛሬም እወክለዋለሁ የሚለውን የትግራይ ህዝብም ሆነ እንደ ሀገር ኢትዮጵያን አልጠቀምም ብለዋል ተሳታፊ ወጣቶች። በሚሊዮን የሚቆጠር የትግራይ ህዝብ ሀገርን በካደ ቡድን ውስጥ ተጠቅልሎ መፈረጅ የለበትምም ብለዋል። የትግራይን ህዝብ ነጣጥሎ የነበረው የጁንታ ቡድን ከተወገደ በኋላ
ከፍተኛ ስራ መስራት ያለበት አንድነት ላይ ያለ ይመስለኛል። ሁለተኛ ኢትዮጵያ ሀገራችንን እጅግ ከሚያመሰቃቅሏት ነገሮች አንዱ ያሰት ትርክቶች ናቸው። አንዳንድ ጊዜ ትርክቶች እያደጉ ሲመጡ እውነት ይሆናሉ። ስለዚህ ይሄ ያሰት ትርክቶችን ከማጽዳት አቋያ የሚደመሰሱበት ነገር ቢኖር ጥሩ ነው ብዬ አስባለሁ። እኛ ባለ ጊዜ እኛ ባለ ተራ መባል ይብቃ ይቁም። ምክንያቱም ማንም ባለ ጊዜ አይደለም። ኢትዮጵያ ለታሪክ ባለ ጊዜ ያስፈልጋትም። ኢትዮጵያ ለታሪክ ጭንቅላታችንን አፕዴት አድርገን እንደ አዲስ ለውጥ ስከሆነ ድረስ አዲስ ሆነን ነው መገኘት ያለብን። ለህዝቡ ማገልገል ያለብን እንደ አዲስ ነው። ለውጥ ተብሏል። ለውጡን እስቲ አሳዩን። የህወሓት ጁንታ ቡድን አፈንግጦ ወደ ትግራይ የሄደበት ዋና መሰረታዊ ነጥብ የማስቀምጠው ናልባት እኔ አልመራት ኢትዮጵያ ገለልተኛ የሚል አስተሳሰብ አሁንም እኔ ብቻ በበላይነትን ተቆጣጥሬ የፈለኩትን አድርግ የሚል የአድሃሪ የሆነ አስተሳሰቦችን በመሸከም ይሄ ግን ጊዜው አሁን ባለንበት ዘመን ላይ የማይመጥን መሆኑ በደም መሰመርና መያዝ መቻል አለበት የሚል እምነት አለ። ጁንታዎች እየተባለን ምን ልጣራ ጁንታኛን ያውክለንም ጁንታኮ 20 አይሞሉም ከ20 እንደም ያንሳል ጁንታ ተብለው የሚጠሩስ ማለት ነው። የትግራይ ህዝብ ግን በሚሊየን የሚቆጠር ህዝብ ነው። ስለዚህ እኛ ጁንታን አንወክልም። እኛ ኢትዮጵያንም እንወክለው። በሚኒስትር ማረግ የብልጽግና ፓርቲ ጽፈት ቤት የፖለቲካ ፓርቲዎችና ሲቪክ ማህበራት ዘርፍ ኃላፊ ዶክተር አለሙ ስሜ ህወሓት እንደ ሀገር እልቂት ያደረሰ ቡድን በመሆኑ መጥፋቱ ትልቅ ስኬት ነው፣ ያሸነፈውም ህዝብ ነው ብለዋል። በብሪተኝነት የተወጠረው ህወሓት ተወግዶ በስኬቱ ማግስት ሌላ ህወሓት እንዳይፈጠር መስራት እንደሚያስፈልግም ጠቅሷል። ጥጋብ፣ እብሪት፣ ራስን ብቻ ማዳመጥ፣ ሌላውን አለመስማት፣ ህዝብን መናቅ፣ እኛ ብቻንን አዋቂ ማለት ያጠፋል። እና ከድል ማግስት አንደኛ በኢትዮጵያኖች መካከል መከፋፈል እንዳይመጣ፣ ጁንታው የሁሉም ጠላት ነው፣ ሁሉንም የኢትዮጵያ ዜጎች ህዝቦች የበደለ መሆኑን፣ ማንንም እንደ ህዝብ የጠቀመ የለም፣ ዘመዶቹን ጠቅሟል፣ እንደ ህዝብ ግን የጠቀሙት ህዝብ የሌለ፣ የጎዱት ግን ሁሉንም መሆኑን መግባባት አለብን። ያሸነፈውም ህዝቡ መሆኑ ሁሉም ህዝብ መሆኑን መግባባት አለብን። የትግራይ ወጣቶች በትግራይ መልሶ ግንባታ ሂደት ከኢትዮጵያዊ ወገናቸው ጋር ድጋፍ ማድረግ አለባቸው ያሉት ዶክተር አለሙ ጎልተው የተነገሩ ልዩነቶች በአብሮነታችን ላይ ድንበር እንዳይሆኑ ጥንቃቄ ማድረግ እንደሚያስፈልግም በማብራሪያቸው አንስተዋል። የተወለድንበት ህብረተሰብ ይለያያል፣ የተወለድንበት አካባቢ ይለያያል፣ የፖለቲካ አመለካከታችን ይለያያል። ይሄ ተፈጥሯዊ እውነታ መሆኑን መቀበል መቻል አለበት ወጣቱ ትውልድ በተለይ። በዚህ ምክንያት መጨራረስ፣ በዚህ ምክንያት መጠላላት፣ በዚህ ምክንያት መገፋፋት፣ በዚህ ምክንያት መናናቅ ወይ ደግሞ በዚህ ምክንያት አንዱ አንዱን ከፍ ማድረግ አስፈላጊ አይደለም። ትናንት በሞቀ ቤታቸው ያጡትን ንብረት እንዲያገኙ መደገፍ ብቻውን የውስጥ ስብራትን አይደግፍምና ለደረሰ የውስጥ ስብራት ደህንነት እንደ ህዝብ ራስን መፈተሽ ላይም ስራ ያስፈልጋል። በኢኮኖሚ ሰዎችን መደገፍ እንጂ ስነ ልቦናዊ ህክምናው ተዘንግቷል፣ ሊታሰብበትም ይገባል ይላሉ ከጋሻው ፈንታውን ጋር ቆይታ ያደረጉት የስነ ልቦና ባለሙያዋ። በጦርነትና ግጭት ውስጥ ስንሆን ትኩረታችን ሁሉ ተከሰተ እንጂ ለምን ተፈጠረ የሚለው ሳይንሳዊ እውነታ ይዘነጋ ነው መንገዳችን ሆኗል የምትለው የስነ ልቦና ህክምና ካውንስለሯ ትግስት ዋልታ ንጉስ ሰዎች በችግር ጊዜ ካንጎል በሚመጣ ስሜታዊ መልእክት አደጋ ውስጥ ነህ፣ ልትጠፋ ነው መልእክት ተጨማሪ አደጋ ሲያስተናግዱ ይስተዋላል። በክስተቱ ከህሊና የማይጠፋና ከሰውነት የወጣ ድርጊት ሲገጥምን ከምክንያታዊነት ይልቅ ስሜታዊነት አይሎ አደጋው የከፋ በመሆኑ የችግሩ ተጋላጮችን ለአእምሮ መረበሽ ይዳርጋል። ለዚህ ደግሞ ቅድመ የስነ ልቦና ደህንነት ሊኖረን ይገባል። በጣም ብዙ ሰዎች እዛ መሞታቸው በጣም ነው ያዘንኩት። ቤተሰቦቼን ያጥቻለሁኝ። ምን ብዬ ልንገራችሁ? በገጀራ ሰው በገጀራ የምናገረው ማሳየት የማልችለውን ነገር ነው። በእኛ ቤተሰቦች ላይ እንደዚህ አይነት ነገር ይፈጸማል ብለን አናስብም። ደብድበው ሬሳ ዘግቶ ነው ያቃጠሉት እኮ። ያሳዝን ነገር ነው። ብቻ መናገር አልችልም። በእኔ እድሜ ይሄን ማየት የራሱ ከመጠን በላይ ነው ዘግኖኛል። አቅም በላይ የሆነ ኤክስፒሪየንስ ሲያጋጥመን ወይም ከባድ ነገር ሲያጋጥመን እንዳልኩ ምክንያታዊ የአእምሮ ክፍል ይዘጋና ስራውን በስሜታዊ የአንጎል ክፍል ነው የሚሰራው። ይሄ ማለት አታስብም ማለት ነው፣ አታገናዝብም ማለት ነው። ምንም
ቁጭ ብሎ ለማውራት ፍላጎቱ ጊዜ የለም። ሁሉ ጊዜ ሰውነት በመሸሽ ላይ ነው ወይ ደግሞ በመደባደብ በመጋጨት ላይ ነው ወይ በመፍራት ላይ ነው ማለት ነው። ስለዚህ ይሄ ምንድነው ሂል መደረክ ካልቻለ ማለት እንትን ይሆናል ጀነሬሽናል ትራውማ ይሆናል ከትውልድ ትውልድ ይቀጥላል ማለት ነው። መስመሩ መቆረጥ መቻል አለበት። መስመሩ የሚቆረጠው ምናልባት በፖለቲካል ኢንተርቬንሽን ብቻ አይደለም ብዬ አስባለሁ። የስነ ልቦና ህክምና ጣልቃ መግባት መቻል አለበት። እንደ ሀገር ለዘመናት ገጥመውን ያለፉ አሁንም የኛ የዛሬና የነገ የመኖር ሸንኮፍ የሆኑብን ሰው ሰራሽና የተፈጥሮ አደጋዎችን ተከትሎ በሚመጣጣጣ ዜጎች የነገ ያምሮ ጤንነታቸውን የሚፈታተን ብሎም በጭንቀት እስከወዲያኛው ለህልፈት የሚዳርጉ ጫናዎችን እናስተናግዳለን። በእኛ ሀገር የታያለው ደግሞ የደረሰውን ጫና ለማከም በኢኮኖሚ ሰዎችን መደገፍ እንጂ ስነ ልቦናዊ ህክምናው ተዘንግቷል። እዚህ ከጀርባ የምትመለከቱት 18 አስክሬኖች የተቀበሩባቸው ናቸው። እንደ ሀገር የመጨረሻ ትንክቹ ቦታ የተሰጠው የስነ ልቦና ህክምና ነው ብዬ ነው ማምነው። ማለት የመጨረሻ ግጭቶች በጣም በየቦታው እየበዛ ስለመጣ ማለት ነው እንጂ ቦታ አይሰጠው። ለዚህ ሰው መጀመሪያ መዳን አለበት። የሚድነው ለመርሳት አይደለም፣ መጀመሪያ ከራሱ ጋር ለመታረቅ። በዚህ ስሜት ውስጥ በሰርቫይቨር ሪስፖንስ ውስጥ መኖር ቀላል አይደለም። ሁሌ እየፈራ፣ ሁሌ እየተጨነክ፣ ሁሌ ልጠቃ ነው እያልክ፣ ሁሌ ነገር ሊመጣብኝ ነው እያልክ ስሜቱን አስበው። ስለዚህ አውቶማቲካሊ ወደ አጥቂነት ይቀየራሉ። ይህንንም በዚህ ስራችን ላይ ቤተሰብ ላይ ስንሰራ ተመልክተነዋል ማለት ነው። በተለያዩ የሀገራችን ክፍሎች የተከሰቱ ግጭቶችን ተከትሎ ዜጎች ለተለያዩ ሰብአዊ ቀውሶች ተዳርገዋል። ትናንት በሞቀ ቤታቸው ያጡትን እህል፣ ውሃና ንብረት እንዲያገኙ መደገፍ እንጂ የውስጥ የአእምሮ ስብራትን ለማከም ዋጋ አልሰጠነውም። ለዚህ ደግሞ የአእምሮ ጉዳትን ለማከም እንደ ህዝብ ራስን መፈተሽ ላይም ስራ ያስፈልጋል። ሀገራዊ ትራውማ ሂሊንግ ያስፈልገናል ብዬ አስባለሁ። ከሊደሮቻችን ከላይ ከመሪ ጀምሮ እስከ ታች ድረስ እስከኛ ድረስ እስካለው ሰው ድረስ ደህና መሆን አለብን፣ መዳን አለብን። በስሜት ደህና መሆናችንን ቼክ አድርገን እናውቃለን ወይ? ደህና ነን ወይ? ይህን ራሱ ጠይቀነዋል ወይ? እኔ ደህና ነኝ ወይ? ጠዋት ስለተነሳው ብዛርቼ ልብስ ለብሼ እስከሄድኩ ስራ ስለሰራው አይደለም፣ እኔ ደህና ነው። መጀመሪያ እኔ ደህና መሆን አለብኝና ይሄ በጣም ትልቅ ዋጋ ሊሰጠው የሚገባው ነገር ነው ብዬ አምናለሁኝ። ያ መስመር መቆረጥ አለበት። ያ መስመር የሚቆረጠው በጣም በኮሚኒቲ ትራውማ ሂሊንግ ነው ብዬ አስባለሁ። እንደ ማህበረሰብ እንደ ሶሳይቲ ቁጭ ብለን መስራትና መዳን አለብን ብዬ አስባለሁኝ። ጦርነትና ግጭት የዛሬና የነገ የሰላም ህይወትን በቅጽበት ይለውጣል። የአእምሮ ደህንነት ደግሞ የሁሉም ነገር መሰረት ነውና የዚህ ሰለባ የሆኑትን ሁሉ በቁሳዊ ከመደገፍ ጎን ለጎን የአእምሮ ደህንነት ላይ መስራት ይጠይቃል። በአማራ ኦሮሚያና ደቡብ ክልሎች የሚገነቡት ገበታ ለሀገር ፕሮጀክቶች የሶስቱ ክልሎች ርዕሳነ መስተዳድሮችና የፕሮጀክቱ ብሔራዊ ኮሚቴ አባላት በተገኙበት የፕሮጀክቱ ዲዛይን እሳቤው ይፋ ተደርጓል። ጋሻው ፈንታሁን መድረኩ ላይ ተገኝቶ ተጨማሪ መረጃ ሊያደርሰን ስቱዲዮአችን ተገኝቷል። ጋሻው እንኳን ደህና መጣ። በመድረኩ ላይ የተነሱ ዋና ዋና ጉዳዮች ምንድናቸው? ለተመልካቾቻችን አድርሰናል። አመሰግናለሁ። እንግዲህ ዘሜ እንደሚታወቀው የገበታ ለሀገር ፕሮጀክት ይፋ ተደርጎ የተለያዩ እንቅስቃሴዎች ከተጀመሩ ቆየት ብለዋል። የዚህ የገበታ ሀገር ፕሮጀክት አንዱ አካል የሆነው እዚህ አዲስ አበባና ዙሪያው ላይ ያሉ ፕሮጀክቶች አብዛኞቹ አሁን በመጠናቀቅ ላይ ነው የሚገኙትና የነዚህ የሶስቱ ፕሮጀክት ኃላፊዎች በዛሬው ዕለት በጠቅላይ ሚኒስትር ጽህፈት ቤት ተገኝተው አጠቃላይ የፕሮጀክቱ ወይም የዲዛይን እሳቤውን በተመለከተ ሙሉ ማብራሪያ ይፋ አድርገዋልና ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም በዚህ የዲዛይኑ ይፋ በሚሆኑበት ቦታ ላይ ተገኝተዋል። እርሳቸው ሁለት ዋና ዋና ጉዳዮችን ወይም ሁለት መልእክቶችን አስተላልፈዋል። ይሄ ፕሮጀክት የፌዴራል ፕሮጀክት ነው። ስለዚህ ክልሎች እነዚህን ፕሮጀክቶች መደገፍና ማስተባበር እንጂ አጠቃላይ በፕሮጀክቱ ስራ ላይ የክልሎች ጣልቃ ገብነት በምንም አይነት መንገድ አይፈቀድም። እርሳቸው ያሉትን ንግግር ተከታትለን እንመለስ። ቦታ አብረን መርጠናል፣ በዲዛይን አብረን እንግባባለን። ከዛኛ ጀምረን እስክንጨርስ ድጋፍ ታደርጉልናላችሁ። ስንጨርስ ኦፊሻሊ እያስረከብናችሁ፣ ልክ ለአዲስ አበባ እንዳስረከብነው አስረክበን እንወጣለን። መሀል ላይ እንደዚህ አድርጉ እንደዛ አድርጉ የሚል የክልል ኢንተርቬንሽን አይፈለግም፣ አይፈቀድም፣ ስራ ስለሚያጓትት ማለት ነው።
በአማራ ክልል ከሚሰሩ ፕሮጀክቶች መካከል አንዱ የጎርጎራ ለገበታ ለሀገር ፕሮጀክት ነውና ይሄንን የዚህ የጎርጎራ ለገበታ ለሀገር ፕሮጀክት ዋና የፕሮጀክቱ አስተባባሪ የሆኑት ዶክተር ፍሳ አሰፋ ናቸው። እርሳቸው አጠቃላይ የፕሮጀክቱን ይዘት ይፋ ሲያደርጉ በተለይ እንደሚታወቀው ከጎንደር በስተደቡብ በኩል በጣና ሐይቅ ደግሞ በሰሜን በኩል ነው የሚገኘው የዚህ የጎርጎራ የገበታ ለሀገር ፕሮጀክትና በጣም በርካታ የሚባሉ በክልሉ የሚገኙ የቱሪዝም አማራጮችን የሚያስተሳስር ሆኖ እንደሚገነባ ነው እርሳቸው በጥናታዊ ጽፋቸው ያነሱት። በተለይ ለጎንደር ለጢስ አባይ ፏፏቴ ጣና ገዳማትን ይዞ ሌሎችንም አካባቢዎች የሚገኙ የቱሪስት መዳረሻዎችን ይበልጥ የሚያስተሳስር ተደርጎ ፕሮጀክቱ ዲዛይን መደረጉን ያነሱት የእርሳቸውን ንግግር ተከታትለን እንመለስ። ተራራዎች አሉ፣ በጣም ከፍ ያሉ ቦታዎች ሪስክ ስቲል ያሳዩ የሚችሉ ቦታዎች አሉ። እነዚህ ቦታዎች ለኢንቨስተር አመቺ የሆኑ ቦታዎች ናቸው። እኛ አሁን እንደ ኤንትሪ ፖይንት ከሄድን እዚህ ጋ እኛ በፖርቱ አካባቢ ያለውን ልማት እሱ ላይ ፎከስ ያደረገ ዲዛይን ሰርተን ነው አዘን ኤንትሪ ፖይንት። ይሄ ስንል ምንድን ነው? ለሚመጡት ኢንቨስተሮችም በአጭር ጊዜ ተሰርቶ ለእነሱም ማረፊያ እንደገናም እንደ ማሳያም አይነት አትራክሽን የሆነ ስራ ለመስራት ነው። በዛ ላይ በአካባቢ ያሉ አዋፋት አሉ፣ ደሴቶች አሉ፣ ዋሻዎች አሉ፣ ተራራዎች አሉ። እዚህ ጎርጎራ አካባቢ ላይ ሆነ ወደ 300 ዲግሪ አካባቢዎችን ሊያሳዩ የሚችሉ ከፍተኛ ቦታዎችም አሉና እነሱንም የማልማት ስራዎች ይሰራሉ ተብሏል። የሱዳን ባለሀብቶችም በአካባቢው አዲስ ዲዛይን አቅርቦ እሱም ታሳቢ ተደርጎ እየተሰራ እንደሆነ ነው እዛ ላይ የተገለጸውና ስለዚህ ዲዛይን ምን ቦታ አካባቢ ይሸፍናል የሚለውንም በዚህ ፕሮጀክት ላይ ይፋ ተደርጓል። ለምሳሌ የክልሉን አጠቃላይ ባህል ወግ ትውፊቱ ያንጸባርቁ የሚችሉ ባህላዊ ቤቶች በየአካባቢው ይሰራሉ ተብሏል። በአጠቃላይ እንግዲህ ፕሮጀክቶቹ እነዚህን ያካተቱ ናቸው። አሁን በእነዚህም ፕሮጀክቶች ለማልማት እነዚህም ፕሮጀክቶች ለመገንባት በክልል ደረጃ እየተሰበሰቡ ያሉ ሀብቶች አሉ። እነዚህ ሀብቶች ምን ያህል ናቸው? በቀጣይስ የፕሮጀክቶቹን እንዴት እንጀምራቸው በሚሉትና መሰል ጉዳዮች ነው እንግዲህ በዋናነት ውይይቱ ትኩረቱን ያደረገው። አመሰግናለሁ ጋሻ። ተመልካቾቻችን ሀገር አቀፍ ዘገባዎችን ከአዲስ አበባ ስቱዲዮ ወደ እናንተ አድርሰናል። ከዋናው ስቱዲዮ ሌሎች ዘገባዎች ቀጥላሉ። ጤና ይስጥልን።